ከሰኔ 11ዱ ጥቃት የተረፉት ወገኖች ችግር ላይ ናቸው ተብሏል። ብፁዕ ወቅዱስ አቡነ ማትያስና የቋሚ ሲኖዶስ አባላት የመቄዶንያ የአረጋውያንና የአምሮ ህመማን መርጃ ማዕከልን መጎብኘታቸው ታውቋል። ትናንት በመነዮ ሚኒሻ አከርካሪው ተመቶ የተመለሰው አሸባሪው ቡድን ዛሬ ደግሞ ንጹሃንን እንዳገተ ተሰምቷል። የጎንደር ዩኒቨርሲቲ ተማሪዎች ዘር ተኮር ጥቃት ይቁም ሲሉ በሰላማዊ ሰልፍ ጠይቀዋል። ሰኔ 18 ቀን 2014 ዓመተ ምህረት የተወደዳችሁና የተከበራችሁ የኖቲያት ሚዲያ ቤተሰቦች እንደምን ቆያችሁ? ለአሁኑ ያዘጋጀንላችሁን አንኳር መረጃዎቻችንን ይዘን ቀርበናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። በቅድሚያም ስንክሳር ስንክሳር ዙር ሐሰኔ 18 አንድ አምላክ ሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 18 በዚች ቀን ከአባቶች ሊቃነ ጳጳሳት ቁጥር 45ኛ ሆነ የእስክንድርያ ሊቀ ጳጳስ አባ ድሚያኖስ አረፈ። ይህም አባት ባስቄጥስ በአባ ዮሐንስ አጽር ገዳም ከታናሽነቱ ጀምሮ መነኮሰ። 17 ዓመት ያህልም እየተጋደለ ኑሮ ዲቁና ተሾመ። ከዚህም በኋላ በታን ወደ ተባለ ገዳም ሄደ። ይኸውም የአባቶች ገዳም ማለት ነው። እርሱም በእስክንድርያ ምራብ ያለ ነው። እንደ ገዳማውያን ገድል በውስጡ ተጠምዶ እየተጋደለ ኖረ። ከእርሱ አስቀድሞ የነበረው አባ ጴጥሮስም ሊቀ ጵጵስና በተሾመ ጊዜ በሊቀ ጵጵስና ስራ የሚራደው በስራ ሁሉ የሚያማክረው ስለ ቤተ ክርስቲያን ጥበቃ አዋቂ ሰው ፈለገ። ይህንንም አባ ድሚያኖስን ሰዎች በበጎ ስራ ሁሉና በእውቀቱ ያመሰግኑታል። ስለዚህ ወደ እርሱ ወሰደውና በሊቀ ጵጵስናው ስራ እየተራደው ከእርሱ ጋር እንዲቀመጥ አደረገው። እርሱም ትእዛዙን ተቀብሎ ከእርሱ ጋር ተቀመጠ። ሰዎችም ሁሉ ወደዱት። አባ ጴጥሮስን ባረፈ ጊዜ ኤጲስቆጶሳት፣ አዋቂዎች፣ ሊቃውንት በአንድ ምክር ተስማምተው በእስክንድሪያ ከተማ ይህንን አባ ድሚያኖስን ሊቀ ጵጵስና ሾሙት። ለአገልግሎቱም ጽሙድ ሆነ። በመልካም ስራም ሁሉ ጸንቶ ኖረ። ሁልጊዜም ድርሰቶችን፣ መልእክቶችን እየጻፈ ወደ ሀገሩ ሁሉና ወደ ቤተ ክርስቲያናት ይልክ ነበረ። ባስቄጥስ ገዳም በአባ መቃርስ ደብር ከነጣቂው ከሃዲ ወገን የሆኑ አርሲሳን የሚሏቸው መናፍቅ ነበሩ። እነርሱም በሚቆርቡበት ቀን በሌሊት ወይን ይጠጣሉ፣ በማግስቱም ቅዱስ ቁርባን ይቀበላሉ። እነርሱም ጌታችን በመጀመሪያ ህብስቱን ከመፈተቱ በፊት በኋላም ህብስቱን ከሰጣቸው በኋላ ሁለት ጊዜ ጽዋ እንደሰጣቸው በሉቃስ ወንጌል ተጽፎ ያለውን ምክንያት ያደርጋሉና። ይህም አባ ድሚያኖስ ስህተታቸውን ገለጠላቸው። የፊተኛው ጽዋ ያለፈው የኦሪቱ ፋሲካ ምሳሌ እንደሆነ ማስረዳቸው፣ አዲሱ የአባቶቻችን ሐዋርያ ቀኖንና ህግ የመድኃኒታችን ስጋውና ደሙን የሚቀበል ሁሉ ከመብልና ከመጠጥ ይጠበቅ ዘንድ ከቁርባንም አስቀድሞ ምንም እንዳይቀምስ ያዛል። ከእነርሱ ውስጥ ከስህተታቸው ተመልሰው ንስሐ የገቡና የታዘዙለት አሉ። ያልተመለሱትን ግን አውግዞ ከምእመናን አንድነት ለይቶ አባረራቸው። በዚህ በአባ ድሚያኖስ ዘመንም በአንጾኪያ ሊቀ ጳጳስ ቴዎድሮስ አረፈ። በእርሱ ፋንታ የስላሴን ስም ፈጽሞ የማያወሳ አንድ እግዚአብሔር ብቻ ይላል እንጂ በልዩ ሶስትነት የማያምን መናፍቅ ሰው ተሾመ። የከፋች ሃይማኖትንም የምትገልጽ መልእክት ወደዚህ አባ ድሚያኖስ ላከ። አባ ድሚያኖስም ባነበባ ጊዜ እጅግ አዘነ። በመልእክቱም ውስጥ እግዚአብሔር አንድ ገጽ ብቻ እንደሆነ ያወሳል እንጂ የልዩ ሶስትነት ስም የማያወሳ አላገኘምና። ይህም አባ ድሚያኖስ የስላሴን በመለኮት አንድነታቸውን በገጽ በአካልና በግብር ሶስትነታቸውን ከቅዱሳን መጻሕፍት ጠቅሶ ለዚህ መናፍቅ መልእክት ጻፈለት። ደግሞም እንዲህ አለው፣ እግዚአብሔር ዓለምን ሳይፈጥር ከእርሱ ጋር የነበረ ጥንትና ፍጻሜ የሌለው አካላዊ ቃል አካላዊ ሕይወት አለው። ይችም ምስጢርና እውቀትን የተመላሽ መልእክት ለአንጾኪያው ሊቀ ጵጵስና ወደ ተሾመ ወደዚያ መናፍቅ በደረሰች ጊዜ ትርጓሜውን ያውቅ ዘንድ የልቡ ድንቁርና የአእምሮ ጉለት አልለቀቀውም። ነገር ግን በክህደቱ ጸና። አባ ድሚያኖስ ከዚህ መናፍቅ አንድነት ተለየ። ማህበሩንም በቅዳሴና በጸሎት ጊዜ ይህ ከሃዲ እስኪሞት ድረስ ለ20 ዓመት ስሙ እንዳይጠሩ አዘዛቸው። ይህም አባ ድሚያኖስ በተግሳጾቹ በመልእክቶቹ መንጋውን እየጠበቀ 43 ዓመታት ያህል ከኖረ ወደ በጎ እርጅና ከደረሰም እግዚአብሔርን ካገለገለ በኋላ በሰላም አረፈ።
ለእግዚአብሔርም ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱን ከኛ ጋር አትኑር ለዘላለም አሜን። ሰኔ 18 ቀን የሚከበሩ አመታዊ የቅዱሳን በዓላት፦ አባ ዲሚያኖስ ጻድቅ ሊቀ ጳጳስ፣ ቅዱስ ኤስድሮስ ሰማዕት። ወርሃዊ በዓላት፦ ቅዱስ ፊልጶስ ሐዋርያ፣ አቡነ ኤውስጣቴዎስ ሰባኪ ሃይማኖት፣ አቡነ አኖሪዮስ ዘደብር ጽጋጋ፣ ማር ያዕቆብ ግብጻዊ። ስለዚህ በገዛ ደሙ ያጃትን የእግዚአብሔር ቤተክርስቲያን ተጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ሁሉን ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ያውቃለሁ። ስለዚህ 3 አመትና ሌሊት ቀን በእንባ እያንዳንዳችሁ ከመገዘዝ እንዳላቋረጥኳችሁ እያሰባችሁ ትጉ። ስለዚህ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ተጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ሁሉ ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንደሚገቡባችሁ ያውቃለሁ። ስለዚህ 3 አመት ሌሊትና ቀን በእንባ እያንዳንዳችሁ ከመገሰጽ እንዳላቋረጥኳችሁ እያሰብኳችሁ ትጉ። ሐዋርያት ምዕራፍ 20 ከቁጥር 28 እስከ 31። ወስብሐት ለእግዚአብሔር። የጎንደር ዩኒቨርሲቲ ተማሪዎች ዘር ተኮር ጥቃት ይቁም ብለው በሰላማዊ ሰልፍ ጠይቀዋል። ዝርዝር አለን። የጎንደር ዩኒቨርሲቲ ተማሪዎች ዘር ተኮር ጥቃት ይቁም ብለው በሰላማዊ ሰልፍ ጠይቀዋል። የጎንደር ዩኒቨርሲቲ ተማሪዎች በሀገራችን በምዕራብ ወለጋ ዞን ግንቢ ወረዳ ቶሌ ቀበሌ በሚኖሩ ንጹሃን የአማራ ተወላጆች ላይ የደረሰውን ዘር ተኮር አሰቃቂ ግድያ በሰላማዊ ሰልፍ አውግዘዋል። መንግስት ህግ ያስከብር ብለው ላይ በዩኒቨርሲቲው ግቢ ውስጥ ባካሄደው ሰላማዊ ሰልፍ የተለያዩ መፈክሮችን አሰምተዋል። ዘር ተኮር ጥቃት ይቆምና የመሳሰሉ መልእክቶችንም አስተላልፈዋል። ሰልፉን ሙሉ በሙሉ በሰላማዊ ሁኔታ የጨረሱ ተማሪዎች ከሰልፉ በኋላ ወደ መደበኛው የትምህርት ገበታቸው ተመልሰዋል። በሰልፉ ላይ የዩኒቨርሲቲው ተማሪዎች ዘርና ሃይማኖት ሳይለያቸው የጋራ ድምጻቸውን እንዳሰሙ ከዩኒቨርሲቲው የማህበራዊ የትስስር ገጽ ያገኘነው መረጃ ይጠቁማል። ትናንት በመነዮ ሚኒሻ አከርካሪው ተመቶ የተመለሰው አሸባሪ ቡድን ዛሬ ደግሞ ንጹሃንን እንዳገተ ተሰምቷል። የደራ ፍቼ አዲስ አበባ መንገድ ለ8 ወራት በአሸባሪው ቡድን ተዘግቶ እንደቆየ ይታወሳል። ያሁኑ እገታ የተፈጸመው ከፍቼ 28 ኪሎ ሜትር ርቀት ላይ ነው ተብሏል። ማዶት ገብሬ ዝርዝሩን እንደሚከተለው ታቀርብልናለች። የህዝብ ማመላለሻና የጭነት ተሽከርካሪዎች ኮሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ወደ አዲስ አበባ እየመጡ በኦነግ ሸኔ ታገቱ። ኮሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ወደ አዲስ አበባ እየመጡ የነበሩ 4 የህዝብ ማመላለሻ አውቶቡሶችና 1 የጭነት መኪና መታገታቸውን የደራ ወረዳ አስተዳዳሪ አቶ ብሸት አበራ ተናግረዋል። ተሳፋሪዎቹ ከደራ ወረዳ ጉንዶ መስቀል ከተማ ተነስተው ወደ አዲስ አበባ በመምጣት ላይ ሳሉ መታገታቸው የተገለጸ ሲሆን እገታው የተፈጸመው በሄደቡ አቦቴ ወረዳ ወዘሚ በሚባል መንደር ነው። የደራ ፍቼ አዲስ አበባ መንገድ ለ8 ወራት ያህል ተዘግቶ የነበረ ሲሆን አገልግሎት መስጠት የጀመረው በቅርቡ ነው ተብሏል። እገታው የተፈጸመው መንግስት ሸኔ ራሱ ደግሞ የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን እንደሆነ ነው የገለጹት። ተሽከርካሪዎቹ የታገቱበት አካባቢ በብዛት ቡድኑ የሚንቀሳቀስበት ነው ብሏል። የመንግስት የጸጥታ ኃይሎች ወደ ስፍራው መሄዱን ያነሱት አቶ ውሸት እስካሁን 230 ሰዎች ከእገታው መለቀቃቸውን ተናግረዋል። የተለቀቁ ቢኖሩም አሁንም የታገቱ እንዳሉ ማወቃቸውን ተናግረዋል። አሁን በእገታ ላይ ያሉ ሰዎች ትክክለኛ
ቁጥር ለማወቅ አስቸጋሪ መሆኑን ገልጿል። የደረ ወረዳውና አስተዳዳሪ የታገቱት ሰዎች ጨለንቆ እንደተወሰዱ ገልጸው በስፍራው መንግስት ሸኔ ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ማሰልጠኛ እንዳለው ገልጿል። የኦሮሚያ ክልል አስተዳደር የጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ይህንን ጉዳይ እንዳልሰሙና በአካባቢው ሽፍታ ይንቀሳቀስ ይሆናል እንጂ ሌላ ችግር የለም ሲሉ ተናግረዋል። የመረጃ ምንጩ አልአይን ኒውስ ነው። ብፁዕ ወቅዱስ አቡነ ማትያስና የቋሚ ሲኖዶስ አባላት የመቄዶንያ የአረጋውያንና የአምሮ ህሙማን መርጃ ማዕከልን መጎብኘታቸው ታውቋል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህዝብ ግንኙነት የትስስር ገጽ ያገኘነው መረጃ እንደሚከተለው ይቀርባል። ብፁዕ ወቅዱስ አቡነ ማትያስና የቋሚ ሲኖዶስ አባላት የመቄዶንያ የአረጋውያንና የአምሮ ህሙማን መርጃ ማዕከልን መጎብኘታቸው ታውቋል። በጉብኝቱ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት የመንበረ ፓትርያርኩ የመምሪያ ኃላፊዎች ተገኝተዋል። በጉብኝት መርሃ ግብሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከአጥቢያ እስከ ላይኛው መዋቅር ድረስ ለተቋሙ ከፍተኛ ድጋፍና እገዛ እያደረገች መሆኑ ተጠቅሷል። የመቄዶንያ የአረጋውያንና የአእምሮ ህሙማን ማዕከል ከ7000 በላይ አረጋውያንን ዘር ሃይማኖት ሳይለይ በቀን 3 ጊዜ በመመገብ አስፈላጊውን ህክምናና እንክብካቤ በማድረግ ትልቅ ማህበራዊ ኃላፊነት እየተወጣ የሚገኝ መሆኑ ተገልጿል። ከሰኔ 11 ጥቃት የተረፉት ወገኖች ችግር ላይ ናቸው ተብሏል። እጅግ አሰቃቂ በሆነው ጭፍጨፋ በገፍና በግፍ ከተገደሉት ወገኖች መካከል በህይወት መትረፍ የቻሉት በርካቶች ቤታቸው ከነንብረታቸው የወደመባቸው፣ ከብቶቻቸው የተዘረፉባቸው በመሆናቸው የተነሳ የሚላስ የሚቀመስ አጥተው በከፍተኛ ችግር ውስጥ ናቸው። በተለይም የክረምቱ ዝናብ እየጨመረ የመጣ በመሆኑ ችግራቸውን ድርብርብ አድርጎባቸዋል። ማዶት ገብሬ ተጨማሪ አላት። ከሰኔ 11 ጥቃት የተረፉ ወገኖች ችግር ላይ ናቸው። በመራብ ወለጋ ዞን በግምቢ ወረዳ ቶሌ ቀበሌ የሚገኙ ነዋሪዎች ከሰኔ 11 ጥቃት የተረፉ አስፈላጊውን የምግብ እርዳታ ስላላገኙ ችግር ላይ ይገኛሉ። ነዋሪዎቹ ቤት ንብረታቸው ከመውደሙ ባሻገር ንግዳቸው እንዲሁም የቀንድ ከብቶቻቸው ስለተዘረፉ የምግብ ችግር እንደገጠማቸው እየተናገሩ ነው። ቤት ንብረታቸው የወደመባቸው ሰዎች ዘመዶቻቸው ጋር ተጠልለው እንደሚውሉና የተወሰኑት ምሽት ላይ በመስጂዶች ውስጥ እንደሚጣለሉ ገልጸዋል። የሰባት ልጆች እናት የሆኑት ወይዘሮ ፎዚያ ወንድማቸው ቤት ተጠልለው እንደሚገኙ ተናግሯል። የአራት ዓመት የመጨረሻ ልጃቸውን ጨምሮ በአንድ ቤት ውስጥ 5 ቤተሰብ እየኖረ ነው። በግብርና ይተዳደሩ የነበሩት ወይዘሮ ፎዚያ በጥቃቱ ቤታቸው ሙሉ በሙሉ ወድሟል። 60 በሚባል መንደር ይኖሩ የነበረ ሲሆን 2 ጥማድ በሬ፣ 3 ላሞችና 1 ጎተራ እህል ወድሞባቸዋል። ዛሬ ለልጆቻቸው ንፍሮ ቢያበሉም ነገና ከዚያ ወዳ ያሉት ቀናት እንደሚያሰጓቸው ገልጿል። ቤተሰቦቻችን አልቀው ብቻችንን እያለቀስን እየራበን እየጠማን ተቀምጠናል ብለዋል ወይዘሮ ፎዚያ። ያንን ሁሉ ሬሳ አይተን ልቦናችን ወደ ስራ አይመራንም። የቶሌ ቀበሌ ነዋሪ አቶ አህመድ ወደ 10 ይሁን 20 ኩንታል የሚጠጋ ስንዴ መጥቷል። 6 ካርቶን ኮቾሮ ነበር፣ ልጆቹ በልተውታል። ስኳርም የተወሰነ ከረጢት መጥቷል። ሰው እናክማለን ብለው ቦታ እያያዙ ነው ብለዋል። በግብርና የሚተዳደሩት አቶ አህመድ እንደሚሉት የአካባቢው ነዋሪዎች ወደ እርሻቸው ለመመለስ ቸግሯቸዋል። ያንን ሁሉ ሬሳ አይተን ልቦናችን ወደ ስራ አይመራንም። ሰው ዝም ብሎ ሀዘኑን እየተካፈለ ነው። ቅዳሜ ከሞተ ሰው መካከል የተቀበረ አሞራም የጎተተዋለ ሲሉ ያሉበትን ሁኔታ ገልጿል።
ጥቃቱ በተፈጸመለት ማሳ ውስጥ ተደብቀው ህይወታቸው እንዳተረፉ ተናግሯል። አሁን መከላከያ ሰራዊትና የኦሮሞ ክልል ልዩ ኃይል በመኖሩ መረጋጋት ቢመለስም ሙሉ በሙሉ ከስጋት እንዳልተላቀቁ ገልጿል። ይህ ማስጠንቀቂያ ነው። ከሶስት ቀን በኋላ ወደ ሀገራችሁ ግቡ። እዚህ እንዳትቀመጡ። መጨረሻ ላይ ስንመጣ የሚተርፍ ሰው የለም ብለውናል። መንግስት ከዚህ አንሳን ሲሉ ተማጽነዋል። ሰባት ልጆቼን ምን ላብላቸው? በቶሌ ቀበሌ ጨቆርሳ መንደር የሚኖሩት የሰባት ልጆች አባት የሆኑት አቶ አብዱ አሁን አካባቢው የመከላከያ ሰራዊትና ልዩ ኃይል በመግባቱ ሰላም ቢመስልም ልጆቻቸውን የሚያበሉት ምግብ እንደሌላቸው ተናግረዋል። አርሶ አደሩ አቶ አብዱ በጥቃቱ ያጎቶቻቸው ልጆችን አጥተዋል። ቤት ንብረታቸውም ተዘርፏል። ከመጋዘናቸው 110 ኩንታል በቆሎና 15 ኩንታል ሩዝ እንዲሁም 5 በሬን ጨምሮ በግና ፍየል እንደተዘረፉ ተናግረዋል። የተፈጸመው አሰቃቂ ዘግናኝ ጥቃት ነው። ትላንት ሰው ቀብረናል። ሳይቀበር ጫካ የቀረም አለ። አንድ ጉድጓድ ውስጥ 60 ሰው የተቀበረበት ቦታ አለ። ከነዚህ 40 የሚሆኑ ህጻናት ናቸው ይላሉ። ጨምረውም አሁን እኮ 1 ኪሎ ምግብም የለንም፣ ልብስም ጫማም የለንም፣ መንግስትም አረዳንም። ከዝርፊያ የተረፈውን እህል ቀቅለን ንፍሮ ነው የምንበላው። ተጨፍጭፈን አሁን ደግሞ የረሃብ ጦር እየወጋን ነው ብሏል። አቶ አብዱ ልጆቻቸውን መመገብ እንዳልቻሉና በአካባቢው የተሰማሩ የመከላከያ ሰራዊት አባላት ለህፃናት ብስኩት እየሰጧቸው እንደሚገኙ ተናግረዋል። መከላከያዎች የተወሰነ ኮቾሮ እየሰጧቸው ነው እንጂ ሰባት ልጅ እንዴት ይደረጋል? ገና አመት ያልሞላት ልጅ አለችኝ። ረሃቡ አሳሳቢ ነው። ጥቃቱ የተፈጸመለት እሳቸው ከቀበሌው ወጥተው እንደነበር ባለቤታቸውና ልጆቻቸው ማሳ ውስጥ ተደብቀው እንደተረፉ ተናግረዋል። አቶ አብዱ ከቤተሰቦቻቸው ጋር ሰው ቤት ተጠልለው እንዳሉና እናቷ የተገደለችባት የ15 ቀን ልጅ ጨምሮ በአንድ ቤት ውስጥ በርካታዎች እንደሚገኙ ገልጿል። አሁን እኮ አባወራ ብቻውን እማወራ ብቻዋን ቀርቷል። ምን ተረፍን ይባላል? ከዚህ ብሶ ረሃብ ሊጨርሰን ነው በማለት እርዳታ እንዲደረግላቸው ተማጽነዋል። ለምን እናርሳለን? 60 የተባለ መንደር ውስጥ ተወልዶ ያደገው ከማል በጥቃት ወንድሙን አጥቷል። የሸቀጥ ሱቁ እንደተዘረፈና ዘመድ ቤት ተጠልሎ እንደሚገኝ ተናግሯል። ዘመድ ቤት፣ ጓደኛ ቤት፣ በየበረንዳው በየመስጂዱ ነው ተጠልለን ያለ ነው ብሏል። ከማል ያሳረሰው የነበረው መሬት እንደነበረ፣ ከጥቃት ወዲህ ግን ወደ እርሻ የተመለሰ ሰው በመንደራቸው እንደሌለ ገልጿል። ለምን እናርሳለን? ወቅቱ እኮ ታርሶ ነጭ ማዳበሪያ የሚደረግበት ነበር። ግን ስንት ንብረት ቀለጠ? 4 ሄክታር በቆሎና 1 ሄክታር ሩዝ ዘርቼ ነበር፣ ያው ቀልጦ ቀረ። እና ለምን ብዬ ሁለተኛ ወጪ አውጥቼ ማዳበሪያ ማስረጨው? ለምን አስኮተኩታለሁ? ላስኮተኩት ብልስ መቼ ገንዘብ አለን? ገንዘባችን ንብረታችን ተወስዷል። ሰው እንዲሁ እየተንቋለለን ነው። ከማል እንደሚለው ከሆነ ከየትኛውም የመንግስት አካል የምግብ እርዳታ እስካሁን አልደረሳቸውም። የመከላከያ ሰራዊት አባላት ለህፃናት ብስኩት ሲሰጡ መመልከቱን ጠቅሷል። የተራረፈ በቆሎ እየቀቀልን ተካፍለን ነው የምንበላው። ጨው እንኳን የለንም። መከላከያዎች ከቀለባቸው አውጥተው ለህፃናትና ለእናቶች ጠዋት አንድ ማታ አንድ ብስኩት ሲሰጡ አይቻለሁ። ግን ይሄ እስከ መቼ ይዘልቃል? ይላል። የሰኔ ወር ሰብል የሚኮተኮትበት እንደነበር በጥቃቱ ሳቢያ ስራ በመስተጓጎሉ ግን አዝመራው በአረም እየተበላ መሆኑን ተናግሯል። ሰብል መኮትኮቱ ቀርቶ እኛ ሰው አጥተናል። ስለ በቆሎ አዝመራ ማን ያስባል? ነፍስ ይቀድማል። የሞቶ ሰው ወደ 500 ደርሷል እየተባለ ነው። ማህበረሰቡ አሁን ያለውን ምግብ ተካፍሎ ቢበላም ከጥቂት ቀናት በላይ እንደማያልፍ ይናገራል። እርዳታ በአፋጣኝ እንዲሰጣቸውም ይጠይቃል። መከላከያ ስላለ አሁን ሰላም ነን። መከላከያው ከወጣ ግን ራሱን መከላከል የሚችል ሰው የለም። አሁን ፈርተን ግማሻችን ስንተኛ ግማሻችን እንጠብቃለን። አንድ ሸንኮራ በስነ ስርዓት ተጠቀሙ ተብሎ ለሁለት ተካፍለን እንበላለን። በቋፍ ነው ያለ ነው ሲል አክሏል። ቃላቸውን የሰጡ ግለሰቦች ለደህንነታቸው ሲባል ስማቸው ተቀይሯል። መረጃው የቢቢሲ አማርኛ አገልግሎት ነው። ከ10,000 በላይ ለሚሆኑት ለእነዚህ የወለጋ ግፉዓን ወገኖች ተገቢው ትኩረት እየተሰጠ አለመሆኑን የሚናገሩት የችግሩ ሰለባዎች ከምግብ በተጨማሪ አስቸኳይ የድንኳኖች፣ የብርድ ልብሶችና የፍራሾች ድጋፍ እንደሚያስፈልጋቸውም ገልጠዋል። የደህንነታቸው ጉዳይም አሳሳቢ መሆኑን የሚገልጹ የመረጃ ምንጮች አሉ ሲሆን በተለይም አባሴና የተባለው አካባቢ አሁንም አልፎ አልፎ የተኩስ ድምፅ እንደሚሰማ ይጠቁማሉ። በአካባቢው ያለው የመከላከያ ኃይል ህብረተሰቡን እያረጋጋ ነው። በዚህ አጋጣሚ እነዚህ ወገኖች ለነገ በማይባል ችግር ውስጥ ያሉ በመሆናቸው የኖቲያት ሚዲያ ቤተሰቦችም ሆናችሁ ሌሎች መልካም ልብ ያላችሁ ወገኖቻችን የበኩላችሁን ወገናዊ ግዴታ እንድትወጡ በእግዚአብሔር ስም እንጠይቃለን።
አብራችሁን ስለቆያችሁ ያመሰገንን የዛሬውን መረጃ እዚህ ላይ አብቀተናል። ዛሬም እንደምንለው ሁላችንም በህብረት እንቁም። እግዚአብሔር አምላክ አገራችን ኢትዮጵያንና ቅድስት ቤተክርስቲያናችንን ይጠብቅልን። ይቆየን።